ሰለሞን ብርሃን ይባላል። ድርጅቴ ሹፌሮቹ ኦቴል ይባላል። እንግዲህ እኔ አሁን በንግድ ዓለም ውስጥ የገባሁት ወደ 22 ዓመት ሆነኛ። ሹፌሮቹ ኦቴል የመሰረትኩት 5 ዓመት ነው። ከዚህ በፊትም የተለያዩ ችግሮች ደርሰውብናል። እዚህ በማናውቀው ችግር ቢያንስ ከ12 ሚሊዮን ብር በላይ ንብረት መኖሪያ ላይ ድርጅቴ እንዳለ ተራቅሎ መኖሪያ ላይ ተዘርቶ ተሰብሮ የዝናህ ላይ ያደረሰብኛል ጓደኞች ከመሳሰ